በቅርብ ቀን የተጋቡ ባልና ሚስቶች ናቸው እና አንድ ቀን አብረው ቤት ውስጥ ቁጭ ብለው ያሉ ሁልብ ይልባትና ሆዲዬ ስጋ ማረኝ እስቲ ስጋ ግዛልኝ ትለዋለች ነይ ይላትና መስታወት ላይ ወስዶ 100 ብር ከኪሱ ያወጣን አይሽው የ100 ብር መስታወት ውስጥ ይታይሻል አላት አው ይታየኛል ሆዲስ ትለው ያ መስታወት ውስጥ ያለ 100 ብር ያንቺ ነው ይሄ ደግሞ የኔ ነው ብሎ ኪሱ ከቶ ውልቅ ብሎ ይወጣል በኋላ ከትንሽ ቆይታ በኋላ ሲመለስ ቁርጥ በዚህ በኩል ቅቅል በዚህ በኩል ጥብሱ በዚህ በኩል በቃ የስጋ ዘር ጠረጴዛ ላይ ተቀምጦ ያገኛል በጣም ግርም ይለውና ነይስቲ አንቺ አላት ይሄ ሁሉ ስጋ ከየት መጣ ና አለችውና ወደ መስታወት ወስደው ቀሚሷን ግልብ አረገችና ታያለህ መስታወት ውስጥ ይታያል አዎ ያ መስታወት ውስጥ ያለው ያንተ ነው ይሄኛው ደግሞ የስጋ ሻጩ ነው